አገርም ሞቃሉ ሀቀኛው ተበቃ እንደዛ አይደለም ይሉ ስለግኝ ወደም ደስ ብሎኛል ማርታ ባላለሁ አለ ኬት ነው ከአዲስ አበባ አዲስ አበባ የሚያስኬድ ምን ገጠመ የፌደራል ፍርድ ቤት ቀጠሮ ነበረኝ ለዛ ነው ትክክለኛውን ፍርድ ለማግኘት የትም ቢሆን ትሄዳለህ ማለት ነው አሸንፈህ እንደመጣ እርግጠኛ ነኝ በጣም ነው አመሰግናለሁ ምንም አይደል ቢሆንም አመሰግናለሁ አያህት ንሻቴ ቆመ እየጠበቀች ነው አለም እንደምን ዋልክ? እንደምትመጣ እርግጠኛ ነበርኩ። በምን እርግጠኛ ሆንሽ? ባትመጣ አልመጣም ትለኝ ነበር። ሰው ከቤቱ ይሄዳል ልጅ። በትበር ቶሎ ወባበባ አይታኑሮ አኮኩባ ለትነሳ አላወቀች ወይኩ ኩባ ትንሻቴን ዘፈን እንዴት እንደምትወደው ብታቅ አብረህ ዘፈን ልክ እንደ ልጅ ነው የሚያደርጋት እስኪ አብረህ ዘፈን እሺ ነበር የተገናኛችሁት ከሶስት ቀን በፊት እኔ ራሴ እኮ ቤቱ አድርሻታል እርግጠኛ ነህ ከሶስት ቀን በፊት አብራችሁ ነበራችሁ እኔን ካላመኑኝ ለምን ቤዛ ነው የጠይቋት ቤዛን እንዴት ተዋወቃት ታናሽቷ እንደሆነችና ሁልጊዜ ማታ በር ላይ እንደምትጠብቃት ራሷ ነግራኛለች ማናት የነገረች? ማን ልትሆን ትችላለች? ማርታ ናታ? ችግር አለ እንዴ? ቆይ እሱን እኔ ልጠይቀህ ነው። 3 አመት ሙሉ ያላየኋት ልጄን ከሶስት ቀን በፊት አብራይ ነበረች እያልከኝ ነው? ማይመስል ነገር አይንገሩኝ። ቤዛን ጥሯትና እሷ ምስክርነት መስጠት ትችላለች። ያለ በተደጋጋሚ በራፍ ላይ እየመጣ ብቻህን እያወራ እንደምትሄድ የነገረችኝ ቤዛ ናት። በፍጹም እኔ ብቻ የመጥቼ አላቅ። እዚህ ቤት የተፈጠረ ነገር አለ እንዴ? የት ናት ማርታ ያለችው? ለምንድን ነው ሁለት ማኪያቶ ያልከኝ? ሁሌም ሁለት ማኪያቶ ስለምታዘኝ ነው። ሁሌም ሁለት ማዘውማ ሌላ ሁለተኛ ሰው ስላለ አይደለም እንዴ እኔ እስከማቆረስ ሌላ ሰው አላየሁም ምን ማለት ማለት ብቻ አንተ መጣለህ ሁለት ማኪያቶ ታዘኛለህ አንድ ማኪያቶ ተጠጣና የሁለት ማኪያቶ ሂሳብ ከፍለህ ነው የምትሄደው ሂድባክ እሺ ና ቁጭ በል አይቻልም መቀመጥ ቁጭ በል ቆይ ማን ሌላካ ቆይ እኔ ብቻ እንዴት ሁለት ላዝች ምንድነው ከኔ የምትፈልጉት? ቀውስ። እሺ፣ እንጨርስ። ሶስት አመት መሞቷን እንኳን ሳይረዱ እንደሞተችና አብራኝ እንደነበረች ነግሬያቸው ይባስ ብዬ የሞተችበት መቃብር ድረስ ወስጃቸው ዝም ይሉኝ ይመስላል 3 አመት ሙሉ ምንም ነገር ጠፍቶ በቀናት ውስጥ የሷት እስተመገኘት የደረሰው ውጤት በመጀመሪያ ደረጃ ከሱ በላይ ማን ልንጠረጥር ይችላል ማርታ እንደምትወጪ ነግረኛለች። ታ
በጣም ነው የምትወድሽ። አባ ቤዛ እባክሽ አንድ ጊዜ ብቻ አዳምጪ። ከዛ ከፈለግሽ ለፖሊስ ደውለሽ ታስይሽኛለሽ። አንዴ ብቻ አዳምጪ። ለመጨረሻ ጊዜ ራስዎ ይከሳችልሽ ናብል አውልቀሽ አልሰጠሻት። ይሄን ቆሷ ራስዎ አናት ይነገረች። ቤዛ እሺ አስተውሽ። የመጨረሻ ቀን ጓደኛሽን አስተዋውቂኝ ስትያት ምንድን ነበር ያለች? ጊዜው ገና ነው ሁሉንም በሰዓቱ ነግርሻለሁ አላለች? እስቲ ለቤተሰቦች ደውይላቸው። ሃሎ ሄሎ አባ። ሃሎ ቤዛ፣ የኔ ልጅ የት ነው የጠፋሽብኝ? አባ እኔ ድሬዳዋ ነኝ። ምን ልትሰሪ የርሽ እዛ ድረስ? የእህቴ ገዳይ ድሬዳዋ ነው። ምን? ከማን ጋር ነው የርሽው? እናትሽ እዚህ እኮ በጭንቀት ልትሞትብኝ እኮ ነው። ደህና ነኝ እኔ፣ አታስቡ። ሃሎ ሃሎ ቤዛ፣ ምን አሉ? አይ ፈጣሪ፣ ትንሽ ጠንከር ማለት አለብሽ። ደርሰናል። አንቺ ስትጠነክሪ ብቻ ነው እኔ የምጠነክር። እናቴ በጣም ትጨነቃለች። ይገባኛል። አምጪው፣ ሌላ እናግራቸው። አለምናየሁ ነኝ። አቶ ስሜነ። ምን? አንተ ሰውዬ ከቤተሰቤ ምንድን ነው የምትፈልገው? ልጄን ለምንድን ነው እዛ ድረስ ይዛት ሄድከው? ልክ ነው። ይገባኛል። አንድ ጊዜ ብቻ አዳምጡ። ቆይ ምንድን ነው ከቤተሰብ የፈለከው? ልጄ አንድ ነገር ብትሆን አለቀ። ልጆት ደህና ናት ያለችው። በእሷ እርዳታ ብዙ ነገር ነው እያገኘን ያለን። ስለዚህ እንደውሎታል። አደውልልኝ። እኔ ልጄን ብቻ ነው የምፈልገው። ይገባኛል። እሺ፣ እንደውሎታል። እሺ። ለምን ሊገሉት ነው? የእህቴ ገዳዮች ናቸው። ደምረው ወሰዱት፣ ወሰዱት፣ ሊገሉት። ቆይ ማን ናንተ? እንዴት ነው ከዚህ ሁሉ ጊዜ በኋላ ነው ያለበት ድረስ የመጣው? ራሴን ለመሰወርና ፈላጊዎችን ዝም ለማስባል ምን ያህል ዋጋ እንደከፈልኩ ታውቃለህ? ለነገሩ ብታቀም አርፈህ ትቀመጥ ነበር። Thank you.